ሰላም ውድ አድናቆት ዩቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ ይባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ እንዴት አድርጋችሁ ኮምፒውተር ላይ የተለያዩ ኢሞጂዎችን ማስገባት እንደምትችሉ ሁለት የተለያዩ ዘዴዎችን አሳያችኋለሁ ማለት ነው። ለምሳሌ ኮመንቶችን ስመልሱ ሊሆን ይችላል። እንደዚሁም ደግሞ የተለያየ ቦታ ላይ ታይፕ ስታደርጉ ኢሞጂ ካስፈልጋችሁ የምታስገቡበት መንገድ ነው ማሳያችሁን። አሁን ወርድ ላይ ያሳያችኋለሁ። እናንተ ሁሉም ጋር መጠቀም ትችላላችሁ። የመጀመሪያው መንገድ ምንድን ነው? እዚህ ጋር ትመጣላችሁ። ከዛ ተች ኪቦርድ የሚል እዚህ ታገኛላችሁ ማለት ነው። ካልመጣላችሁ እዚች ጋር ኖቲፊኬሽኑ አካባቢ ትመጡና ራይት ክሊክ ትነካላችሁ። ከዛ እዚህ ጋር መጣችሁ ሾ ተች ኪቦርድ በተን የምትለው አካል በራች እኔ ጋር ራይት ነች እንደምታዩት ራይት ታደርጋላችሁ ማለት ነው። ከዛ እዚች ጋር መጣችሁ ተች ኪቦርድ የምትለዋን ትነካላችሁ። ይመጣላችኋል። ከዛ የተለያዩ የኢሞጂ አይነቶችን እዚህ ጋር ታገኛላችሁ። እችን ክሊክ ስታደርጓት ማለት ነው። እንደዚያውም ክሊክ ሳደርግበት እንደምትመለከቱት ገብቷል። ሌሎችም ዘርፎች አሉ። እዚህ ጋር እየመጣችሁ የመኪና እንትኖች ከፈለጋችሁ ኢሞጂዎች ማለት ነው፣ ኬኮች፣ ፊኛዎች እንዲያደርጋችሁ የተመቻችሁን ማስገባት ትችላላችሁ ማለት ነው። ይሄ የመጀመሪያው መንገድ ነው። ለምሳሌ እዚህ ጋር ጽሁፍም እየጻፋችሁ እንደዚህ፣ ከዛ በኋላ ኢሞጂዎቹን ደግሞ በቀጥታ እዚህ እየመጣችሁ ታመጣላችሁ ማለት ነው። አሁን ደግሞ ሁለተኛውን መንገድ አሳያችኋለሁ። ይሄኛውን ሲጨርሱ ኤክስ ማድረግ ይቻላል። ሁለተኛው መንገድ ደግሞ ከዚህም የተሻለ ነው ማለት ነው። በሾርት ከት ብቻ ነው የምታመጡት። ምንድን ነው የምታደርጉት? ከኪቦርዳችሁ ላይ ዊንዶ እና ፔሬድን ወይም ፉል ስቶፕን እንደዚህ ትነካላችሁ። ወይም ደግሞ እንደ አማራጭ ዊንዶ እና ሰሚኮለን ትነካላችሁ። እንደምትመለከቱት ኢሞጂዎቹ ይመጣላችኋል ማለት ነው። ከዚያ የፈለጋችሁትን ክሊክ ክሊክ ማድረግ ትችላላችሁ። ከስርም የተለያዩ አይነት አማራጮች አሉ። እንደምትመለከቱት ከነዚህም መምረጥ ትችላላችሁ። ይሄኛው አሪፍነቱ ምንድን ነው? ለምሳሌ የሀዘን ከፈለጋችሁ እዚሁ ጋር ከኢሞጂ ሳትወጡ ሳድ ብላችሁ እንዲታይፕ ታደርጉለታላችሁ ማለት ነው። ከዛ እዚህ ጋር እንደምትመለከቱት የተለያዩ የሳድ ኢሞጂዎችን ያመጣላችኋል። ከዛ እንደዚህ ክሊክ በማድረግ ትጠቀማላችሁ። የደስተኛነት ወይም ደግሞ ደስተኛ ምልክት ያለው ከፈለጋችሁ ደግሞ ሀፒ ትላላችሁ እንደዚህ። ከዛ እንደምታዩቸው እንዳለ እዚህ ጋር ያሉት የደስታ ናቸው ማለት ነው። ክሊክ ስታደርጉት እንደምትመለከቱት ኢሞጂ በዚህ መልክ ይቀየራል ማለት ነው። ለምሳሌ እንደዚህ ኪስ ብዬ ጻፍኩኝ። ከዛ እዚህ ጋር እንደምትመለከቷቸው የተለያዩ የመሳም ምልክቶች ይመጣሉ። እችኛዋን መረጥኳት። እንዲያደረጋችሁ ማስገባት ትችላላችሁ ማለት ነው። በተጨማሪ ደግሞ የተለያዩ ሜሴጆችን አሁን እዚህ ጋር አብረን ስንመልስ ላሳያችሁ። እዚህ ጋር ልምጣና ለምሳሌ አሁን ለምሳሌ እዚህ ጋር አንድ የተሰጠኝ ኮመንት አለ ማለት ነው። አሁን እዚህ ጋር አመሰግናለሁ ለማለት ብፈልግና ቴንኪዩ ካልክ በኋላ ኢሞጂ አሁን ከፈለግኩኝ እዚህ ጋር ምን ማድረግ እችላለሁ ማለት ነው። ቅድም እንዳሳየኋችሁ ዊንዶ ፕላስ ፔሬድ ትነካላችሁ ማለት ነው። ከዛ አሁን እኔ የቴንኪዩን የፈለግኩት ስለዚህ ቴንኪዩ ብላችሁ እንደዚህ ትጽፋላችሁ ማለት ነው። እዚህ ጋር እንደምታዩቸው የምስጋና ኢሞጂ ይመጣላችኋል። ከዛ ክሊክ ስታደርጉት በዚህ መልክ ይገባል ማለት ነው። ስለዚህ እንዲህ ያደረጋችሁ ኢሞጂዎችን ማስገባት ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ላይክ ማድረግ እንዳይረሳ፣ እንደዚሁም ሌሎች ቪዲዮዎችን ስለቅ ቶሎ እንዲደርሳችሁ ሰብስክራይብ፣ እንደዚሁም የደውል ምልክቷን ብትጫኑ ይመከራል ማለት ነው። አመሰግናለሁ በጣም ቻው።